سلام لهم سمعت شو هاليوتيوب قناة لبيت سبوج زاري يعندي تناط يزتنيور يركز الناقي زوا مني مسلال بميلو مرجات شن تجينا انتنال اني زتني نعور انشارشي مولا جاني يتبكوني نو مجنيو سلزي بزي زتنيور لاي اني قال من هاتيس نجار نبري ميلو انشامرو يتنا بارم يوشتغمو يهننو راس ملكتاو ياسكمت عطو مرجات مني مسلال يميلون بقاربا مادرق ما قاراتو نميهونو لچان أنا لي أديس كوناتشو، أنا لين سبسكرايبر قولي مرة جاوب لنا توشيتك مع شوال، أباتوش بيرم تطول جزين دم لاتشو، إن توشين يا جزو بتال، سلزيدا سيالا شو عقارات، لايك هارو قويت سمع شو هالسات، يا كيوش مينو راتش كونة، كومنت لايك تاسك أم تقول لين تشل على شو، يدينا برا ما توشين بمام ماكر، وين بدمو، نسو كاسك أم توشو مرة جاوش بمن نسات من لاش مسات أرتشي هونا. كنت أتمنى إن أبلغ سلال هون كون دزيهم بس أبو تشاتو رغمو يتم أمرن أبرن كتلالن أهم بقت ثورة مرجع الفلو أبرتشين كوي. بكرمي أبى تمساسي كني قاعدة أنيور تشارسش مول راشن يتبقى شالش النات كالش نكون ده سالة لما على تود تلو ده زيهم بزي ورلايم لجشني تكافش النات لس نوري تشالش مكنياتهم كسلة سبعة تانية سامنت بوالا بزون ناتوج يمولج أقعد أمي ليقت ما أشوي تلا سلزي يولد راشن ناتوجم كالشو نكون ده سالة شو لما على تود تلو نيجي نبدأ الكوتشو ده تاني نورين تشارسش ده تاني نور ده مسلا سات تاني سامنت لا يالك አሁን 40ኛ ሳምንቴን ጀምራለሁ ሞለጃይን እየጠበኩኝ ነው መገኘው ማለት ነው ስለዚህ እዚህ ላይም ያላችሁ በሰላም የተገላገላችሁ እናቶችም እንኳን ደስ አላችሁ ለማለት ወዳለሁኝ በጣም ጥቂት የሚባሉ ቀናት ብቻ ናቸው ነገር የሚቀሩት ስለዚህ እንኳን ደስ አለን የጤና ባለሙያዎች በዚህ ወር ላይ ምን አዲስ ነገር ይኖራል የሚለውን በተመለከተ ወደ አስቀመጥኩት መረጃ ይሳልፍ ግን አንዲት እናት መውለጃዋ እየተቃረበም ስለሆነ እንደዚሁም የርግዝና ሆርሞኑም ለውጥ በሰውነቷ ላይ ስለሚኖር አሁንም የተለያዩ ምልክቶችን ማሳየቷን ትቀጥላለች በተለይ ሽንት ቶሎ ቶሎ መምጣት በዚህ በስተነኛ ወር ሊያዩ ከሚችሉ ምልክቶች መካከል አንዱ ይሆናል የወገብ ህመም በከፍተኛ ሁኔታ ይጨምራል የድካም ስሜት እንደዚሁም የምጥ ምልክቶችን መመልከት ሊኖር ይችላል ሆድ አካባቢ የቁርጠት አይነት ስሜት መሰማት ማህፀን አካባቢ ወደ ታች የመግፋት ስሜት እንደዚሁም የማህፀን መጨበጥና መዘርጋት አይነት ስሜት መሰማቱ ሊቀጥል የሚችል ምልክት እንደሆነ የጤና ባለሙያዎች ያስቀምጣሉ እነዚህ ምልክቶች ግን ዘጠነኛ ወር ውስጥ ላይ ላለችና በከፍተኛ ሁኔታ የሚመጡ አይደሉም ሄደት መለስ መጣ የሚሉ ናቸው እነዚህ የምጥ ምልክቶች ነገር ግን ከ37ኛ ሳምንት በኋላ ከሆነት እነዚህ ምልክቶች አይለው ከመጡ ምናልባትም ትክክለኛ ምጥ መጥቶ ሊሆን እንደሚችል የጤና ባለሙያዎች መረጃ ይጠቁማል ስለዚህ የውሸት ምጥ ነው ብሎ መዘናጋትም አያስፈልግም በቀጥታ ወደ ጤና ተቋም መሄድ እንዳለባት ጭምር የጤና ባለሙያዎች ያሳስባሉ ሌላኛው ምልክት የሚሆነው እንቅልፍ የማጣት ችግር ነው በጣም ለሊት ለሊት እንቅልፍ ላትተኛ ትችላለሽ በዚህ ወር ላይ አንዲት እናት የወገብ ህመም ስለሚኖር በራሱ ማህፀን አካባቢ ምቾት የማጣት ስሜት ስለሚኖረው በአጠቃላይ የመከባበድ ስሜት ስላለ ለመተኛት መቸገር ይኖራል እንደዚሁም እጅ ፊት እግር የማበጥ ነገር አለው እጅና ጣት አካባቢ የመደንዘዝ ስሜት ከዚህ ጋር በተያያዘ ሊሰማት ይችላል የቆዳ ከለር መቀየር ይኖራል በተለይ የፊት ቆዳ ወጥ የሆነ ከለር ላይኖረው ይችላል የመጥቆር አይነት ምልክቶችን እዚህ አካባቢ ልንመለከት እንችላለን የሆነ ቦታ ላይ ለይቶ የመጥቆር አይነት ከለር ሊኖረው ይችላል እንደዚሁም ሆድ አካባቢ በጣም ይጠቁራል አንገት አካባቢ በብት አካባቢ የመጥቆሩ ነገር በዚህ በዘጠነኛ ወር ላይ በጣም ከፍ ብሎ ልትመለከት ትችላለች እንደዚሁም ሌላኛው የሚሆነው የምግብ ፍላጎት ምናልባት በከፍተኛ ሁኔታ ሊጨምር እንደሚችል የጤና ባለሙያዎች ያስቀምጣሉ በዛ ያለ ነጭ ፈሳሽ ከማህፀን መፍሰስ
መመልከት ሊኖር ይችላል በዚህ ወር። በአጠቃላይ እነዚህ መልከቶች በዚህ ወር ላይ ይኖራሉ ተብሎ በጤና ባለሙያዎች የተጠቀሱ ናቸው። ከዚህ በተለየ ሌሎች መልከቶችን የምታሳይ እናትም ልትኖር ትችላለች። እኔ ከብዙ በጥቂቱ እነዚህን አጋራዋችሁ። ስለዚህ በተመሳሳይ እነዚህ መልከቶች እኔ ጋር ነበሩ። በተለይ ሽንት ቶሎ ቶሎ የመምጣት አልፎ አልፎ የምጥ አይነት ስሜት መሰማት አለኝ። በተለይ በጣም እንቅልፍ የማጣት ነገር በከፍተኛ ሁኔታ ነው በዚህ በዘጠነኛ ወር ላይ ያስቸገረኝ። ምንም ማድረግ አይቻልም። የእርግዝናው መጨረሻ ስለሆነ የከበደ ስለሚመጣ የሚያጋጥም ነገር ነው። ሌላኛው እኔ ጋር በተለየ መልኩ ነበር የምለው ምልክት ሆድ አካባቢ የማሳከክ ስሜት ነው። በጣም ነው በዚህ በዘጠነኛ ወር ላይ ሲያሳክከኝ የነበረው። ነገር ግን በሚያሳክከን ወቅት ደግሞ ከምናከረው ይልቅ የተለያዩ በእርግዝና ወቅት የሚመከሩ ክሬሞችን የቀባን በስሱ ማሳጅ ብናደርገው መልካም እንደሆነ የጤና ባለሙያዎች ስለሚመክሩ በሚያሳክከኝ ሰዓት የቆዳውን ዘይት በመቀባት በትንሹም ቢሆን ማሳጅ አደርገዋለሁ። ምክንያቱም እያከክ ነው ብሄድን ቁጥር ምናልባትም የስትረሽ ማርክ ምልክቱ ይበልጥ እንዲታይና እንዲጎላ ምክንያት ሊሆን ይችላል። ስለዚህ ያን ለመከላከል ብዙም ቢያሳክከኝም አለማከኩን መርጣለሁ ማለት ነው። በአጠቃላይ እነዚህ ቀደም ሲል የጠቀስኳቸው ምልክቶች በተመሳሳይ እኔ ጋርም የነበሩ ናቸው ማለት ነው። በዚህ ወር ላይ የፅንሱን እድገት በተመለከተ የጤና ባለሙያዎች ወዳስቀመጡት መረጃ ስመጣ አብዛኛው የፅንሱ የሰውነት ክፍሎች እድገታቸውን አጠናቀዋል። ከዚህ በኋላ ምናልባት የመጠን እድገት ለውጥ ሊኖራቸው ይችላል እንጂ እያንዳንዱ የሰውነት ክፍል መስጠት ለሚገባው አገልግሎት የሚያስፈልገውን የእድገት ደረጃ ያጠናቀቀበት ወር ነው የሚሆነው። ከሳምባው ውጪ ሳምባው አሁንም እስከሚወለድ ድረስ የእድገቱን የሚያስፈልገውን እድገት ማድረጉን እንደሚቀጥል እንደዚሁ የጤና ባለሙያዎች ያስቀምጣሉ። ነገር ግን ሌሎች የአካል ክፍሎቹ የመጠንከር ስራቸውን ወይንም ደግሞ የመጠን እድገት ለውጥ ያደርጋሉ እንጂ የሚያስፈልጋቸውን መሰረታዊ እድገት እንደጨረሱ ግን የጤና ባለሙያዎች መረጃ ይጠቁማል። አጠቃላይ የፅንሱን እድገት መጠን በተመለከተ ደግሞ በዚህ ወር ከ19 እስከ 21 ኢንች ርዝማኔ ይኖረዋል። ክብደቱ ደግሞ ከ2.9 ኪሎ ግራም እስከ 3.6 ኪሎ ግራም ይመዝናል። ይህ ደግሞ በአጠቃላይ የሀባብ መጠን እንዲኖረው ያስችለዋል። አንዲት እናት ግን በመውለጃዋ ጊዜ ከ2.5 ኪሎ ግራም ጀምሮ እስከ 4 ኪሎ ግራም ድረስ ብትወልድ የፅንሱ የእድገት መጠን ኖርማል እንደሆነም ከዚህ ጋር በተያያዘ የጤና ባለሙያዎች የሚያስቀምጡት መረጃ ነው። ሌላው በዚህ ወር ላይ እኔ ጋር ምን አይነት ምርመራዎችን አድርጌያለሁ፣ ምን አዲስ ነገር ነበር የሚለውን ከዚሁ ሳልወጣ ስነግራችሁ 8ኛ ወር ላይ ትዝ የሚላችሁ ከሆነ የስትሪፕ ቢ ባክቴሪያ ብልት አካባቢ መኖር አለመኖሩን ምርመራ አድርጌያለሁ ብያችሁ ነበረ። ውጤቱ ግን እንደሆነ ስላላወኩኝ አልነገርኳችሁም። በዚህ ዘጠነኛ ወሬ እንደገባ ግን ውጤቱን አውቄያለሁኝ። ስለዚህ ይህ ባክቴሪያ አብዛኛው ያረገዘች እናት ላይ ይገኛል። 5ኛ ወር ላይ ሆን 6ኛ ወር ላይ ነግሬያችሁ ነበረ። ተገኝቶብኝ የተለያዩ መድኃኒቶች ተሰጥቶኝ ጠፍቶ ነበር። ነገር ግን ተመልሶ መጥቷል። ስለዚህ ተመልሶ ስለመጣ በወሊድ ወቅት አንቲባዮቲክ መውሰድ እንዳለብኝ ተነግሮኛል። ውጤቱ ፖዘቲቭ ስለሆነ ምክንያቱም እኔ ላይ ጉዳት ባያደርስም ይህ ባክቴሪያ በሚወለድ ሰዓት ግን ወደ ልጁ ተላልፎ ልጁ ላይ የተለየ ጉዳት እንዳያመጣበት ያንን አንቲባዮቲክ መውሰድ እንዳለብኝ ተነግሮኛል። ስለዚህ እሱን ወስዳለሁኝ ማለት ነው። እንደዚሁም የመጨረሻ የእርግዝና ክትትሌንም በዚህ ወር ላይ አድርጌያለሁኝ። ሁሉም ነገር ጥሩ እንደመጣን የተነገረኝ፣ ነገር ግን ትንሽ የፅንሱ የእድገት መጠን ከፍ ብሏል። ለዛም በተባልኩት ቀን መውለድ ማልችል ከሆነ እና ከ40ኛ ሳምንት ቀድሜ የሚሄድ ከሆነ ሆስፒታል ቀድሞ እንደሚያስገቡኝ እና የተለያዩ የምጥ ማምጫ መንገዶችን ተጠቅመው ለመውለድ እንደምገባ አሳውቀውኛል። ይህ አዲስ ነገር አለ። ክትትሌን በተመለከተ የተለያዩ እናቶች ልትኖሩ ትችላላችሁ። በተለያየ ምክንያት ቀድማችሁ እንድትወልዱ በሐኪሞቻችሁ ምክር ሊሰጣችሁ የምትችሉ፣ ስለዚህ የእነሱን ምክር ሀሳብ መከተሉ መልካም ነው ብዬ አስባለሁ።
እኔ እንዳልኩት አሁን 40ኛ ሳምንቴን ጀምሬያለሁ። ስለዚህ በዚህ ሳምንት የማልወልድ ከሆነ ከዚህ በላይ ከቆየሁኝ የጽንሱ የእድገት መጠን ከፍ እያለ ሊመጣ ስለሚችልና ምናልባትም አምጦ ለመውለድ ልቸገር ስለሚችል ቀድመው ወደ ሆስፒታል እንደሚያስገቡኝ ነግረውኛል። ያንን ነገር ደግሞ ከአምስት ቀን በኋላ ቀጠሮ አለኝ ማለት ነው። ካልወለድኩኝ እስከዛ ከዚህ ቀጠሮ በኋላ ወስነው የሚያስገቡኝ ይሆናል። ስለዚህ እናንተም በእነሱ የሚነገራችሁ እንደዚህ አይነት ምክር ሐሳቦች ቢመጡ ከሆነ መቀበሉ መልካም ነው። በራሱ መጥምጣ ብሎ ከመጠበቅና ራሳችን ላይ አልተፈለገ የሆነ ሪስክ ከመናመጣ የነሱን ምክር ሐሳብ እንቀበል መልካም ነው ብዬ አስባለሁ። እስከዛ እንግዲህ ለወልድም እንችላለሁ። ይሄደት በአጠቃላይ እኔ ጋር ነበር ማለት ነው። አሁንም ግን አንዲት እናት ለራሷ የምታደርገውን እንክብካቤ ጥንቃቄ መቀጠል ያለባት ጊዜ ነው የሚሆነው። እስከመጨረሻው የወሊድ ፍጻሜው ድረስ የተመጣጠኑ ምግቦችን በመመገብ በቂ ፈሳሽ በመውሰድ ራሷን መንከባከብ አለባት። ቀለል ያሉ የአካል ብቃት እንቅስቃሴዎችን ማድረግ ምንም እንኳን አሁን ላይ ውጪ ወጡ ወክ ማድረግ የሚከብድበት ወቅት ቢሆንም እንደምንም ብሎ ግን በቀን ለ15 ደቂቃም ለ20 ደቂቃም ቢሆን ወክ አድርጎ ወደ ቤት መመለስ መቻል መልካም ነው። ለምጥ የሚረዱ ቀለል ያሉ የአካል ብቃት እንቅስቃሴዎች ምን አይነት ናቸው የሚሉትን በመመልከት አሁን ላይ እነዚህን የአካል ብቃት እንቅስቃሴዎች ብትሰራ ጥሩ ነው የሚሆነው። እንደዚሁም ለሆስፒታል የሚያስፈልጓትን ነገሮች አዘገጃጅታ መቀመጥ አለባት። ለሆስፒታል ብቻም ሳይሆን ቤት ውስጥ የሚያስፈልጓት ነገሮች ይኖራሉ። እነዛን ነገሮች አዘጋጅታ ሬዲ ሆና ብትቀመጥ መልካም ይሆናል። ስለዚህ እኔም ይህንን በተመለከተ የሚያስፈልጉኝን ቅድመ ዝግጅቶች አድርጌ አጠናቅቄ እየተጠባበኩኝ ይገኛለሁኝ። አንድ ነገር ያልነገርኳችሁ ስልጠና ነበረ። ከስምንተኛው ወር ጀምሮ ሆስፒታሉ የሚሰጠው ስልጠና አለ። አንዲት እናት በወሊድ ወቅት ምን ያጋጥማታል፣ ከወሊድ በኋላስ ምን አይነት ነገሮች ይኖራሉ የሚለውን አስመልክቶ የሚሰጥ ስልጠና ነበረ። እሱን ስልጠና ወስጃለሁኝ። ከሱ በጣም በጣም ብዙ የሆኑ ትምህርቶችን መውሰድ ችያለሁኝ። ስለዚህ ይህ እድል የሚኖራችሁ እናቶች ካላችሁ፣ በተለይ በውጭ ዓለም የምንኖር እናቶች እንደዚህ አይነት ትምህርቶችን በሰፊው እናገኛለን። የመጠቀሙ የራሳችን ስንፍና ሊሆን ይችላል ነው እንጂ ስላሉ ሆስፒታሉ በራሱ ስለሚያዘጋጅ እነዛን ስልጠናዎች ብንወስድ ለሁሉም ነገር ዝግጁ ሆነን የመቀመጥ እድላችን ሰፊ ነው የሚሆነው። ስለዚህ በወሊድ ጊዜ፣ ከወሊድ በኋላ ስለሚያጋጥሙ ነገሮች፣ አጠቃላይ አዲስ ህፃናት ስለሚኖራቸው ባህሪ በተመለከተ በጣም ብዙ ጠቃሚ የሆኑ ትምህርቶችን የምታገኙበት ስለሆነ ብትወስዱ መልካም ነው ብዬ አስባለሁኝ። እኔም ከዛ ትምህርት በመነሳት የሚያስፈልጉኝን ዝግጅቶች አድርጌ ተቀምጫለሁ ማለት ነው። ከዚህ ጋር በተያያዘ ግን የግድ ስልጠና መውሰድ ብቻ ሳይሆን በወሊድ ወቅት ምን አይነት ነገሮች ያጋጥማሉ፣ ከወሊድ በኋላስ ምን አይነት ነገር ይኖራል የሚለው ላይ የተለያዩ መረጃዎችን ማንበብ፣ ቪዲዮዎችን መመልከት፣ እንደዚሁም ለክትትል በምንሄድ ወቅት ደግሞ ግልጽ ሆነን ሐኪማችንን በመጠየቅ መረዳት የሚገባንን ነገር ተረድተን ብንቀመጥ መልካም ነው የሚሆነው። በተለይ ከወሊድ በኋላ ለሚያጋጥመን ማንኛውም ችግር እነዚህ ነገሮች ላይ ዝግጁ ሆነን መቀመጣችን እገዛ ስለሚኖረው ያንን ብታደርጉ መልካም ነው ብዬ አስባለሁ። በአጠቃላይ የዘጠነኛ ወር መረጃ ይህንን ይመስላል። ስለዚህ ከመጀመሪያ ወር ጀምረን እስከ ዘጠነኛ ወር በዚህ መልኩ መረጃዎችን ስንለዋወጥ ቆይተናል። ጨርሻለሁኝ ማለት ነው። ከዚህ በኋላ ግን እንድሰራላችሁ የምትፈልጓቸው ርዕሰ ጉዳዮች የሚኖሩ ከሆነ ኮሜንት ላይ አስቀምጡልኝ እና በነዛ ርዕሰ ጉዳዮች ላይ ደግሞ መረጃዎችን አደርሳችኋለሁ። ነገር ግን አጠቃላይ የእርግዝና ቆይታችንን በዚሁ አጠናቀናል። ከኔ ጋር ለነበራችሁ ቆይታ በጣም እጅግ አድርጌ አመሰግናለሁኝ። በመጨረሻም የወለዳችሁም እየተከታተላችሁም ያላችሁ ያልወለዳችሁም እናቶች ሁላችሁንም መልካም እድል እንዲገጥማችሁ እግዚአብሔር የተባረከና የተቀደሰ ልጅ እንዲያሳጥፋችሁ ምኞቴ ነው። ለሁላችንም ይህ ነገር ይሁንልን። ስለዚህ መረጃችንን በዚሁ አጠናቀናል ማለት ነው። የዘጠነኛ ወር እንደተጠቀማችሁበት ባለሙሉ ተስፋ ነኝ። ምክንያቱም ብዙ እናቶች ትጽፉልኛላችሁ። በጣም ነው የማመሰግነው። በተለይ አረብ ሀገር ላይ ያላችሁ እናቶች ብዙዎቻችሁ ክትትል አታገኙም፣ ወይንም ደግሞ አሰሪዎቻችሁን በግልጽ አሳውቆ ወጥቶ ክትትል ለማድረግ ብዙ እናቶች ችግር ላይ እንዳላችሁ ስለምትጽፉልኝ
የኔ መረጃ እየጠቀማችሁ እንደሆነ ስለምትነግሩኝ በጣም ደስ ይለኛል። ነገር ግን በምንም አይነት ሁኔታ ውስጥ ሆነን የምንችልበት አጋጣሚ ካለ በቀጥታ ወደ ሐኪም ሄዶ ክትትል ማድረጉ የተሻለ እንደሆነ በዚሁ አጋጣሚ ላሳስብ ወዳለሁ። ቢሆንም ግን ከምንም ደግሞ ይህንን መረጃ አግኝታችሁ መጠቀማችሁ እኔን ያስደስተኛል። አንዲትንም እናት ቢሆን እየጠቀምኩ እንደሆነ ሳስብ ለቀጣይ ጥሩ የሆኑ መረጃዎችን ይዤላችሁ እንድመጣ ያበረታታኛል። ስለዚህም እንድሰራላችሁ የምትፈልጉት ነገር ካለ እንዳልኳችሁ የኮሜንት ሴክሽን ላይ ልታስቀምጡልኝ ትችላላችሁ። ለቻናሌ አዲስ ከሆናችሁ ግን ቻናሌን ሰብስክራይብ አድርጉልኝ። መረጃው ለእናቶች ይጠቅማቸዋል፣ ሼር አድርጉት። እንደዚሁም ላይክ አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ሚኖሯችሁ ከሆነ እንዳልኳችሁ ኮሜንት ላይ አስቀምጡልኝ። ቀጣይ በሌላ መረጃ የምንገናኝ ይሆናል። እስከዛው ቸር ሰንብቱ።